ሰላም እንዴት ናችሁ ተማሪዎች በዛሬው ትምህርታችን ስለ አሲዶች እናያለን አሲዶች እንግዲህ ከኢንኦርጋኒክ ኮምፓውንዶች አንዱ ናቸው አሲዶችን የምንለይበት መንገድ በጣዕማቸው ነው በተፈጥሮ የሚገኙትን አሲዶች ስንቀምሳቸው ወይም ቴስታቸው ኮምጣጣ ነው ስለዚህ ኮምጣጣዎችን አሲዶች እንላቸዋለን እንግዲህ ለብዙ አመታት። ሰዎች የሎሚ ጁስ የአቼቶ ጣዕም ለምን ኮምጣጣ እንደሆነ ሰዎቹ ለመለየት አልቻሉም ነበር ነገር ግን ከጥቂት መቶ ዓመታት ወዲህ ሰዎች እነዚህ ነገሮች ለምን ኮምጣጣ እንደሆኑ ለመለየት ችለዋል እነዚህ ነገሮች ኮምጣጣ የሆኑት አሲድ የሚባል ነገር በውስጣቸው ስላለ ነው አሲድ የሚባለው ቃል ከላቲን ወርድ አሲደስ ከሚባል ላቲን ወርድ የተገኘ ነው አሲደስ ማለት ትርጓመው ሳወር ማለት ወይም ኮምጣጠ ማለት ነው በየእለቱ ከምንመገባቸው ምግቦች ብዙ አሲዶችን እናገኛቸው ለምሳሌ ከብርትኳንና ከወይን ፍሬ የምናገኘው አሲድ ሴትሪክ አሲድ ይባላል ከብርትኳን የምናገኘው ጁስ ወይም ከብርትኳን ጁስ እና ከወይን ፍሬ ጁስ የምናገኘው አሲድ ሴትሪክ አሲድ ይባላል ካርቦኔት በቨሬጅስ የምንላቸው ወይም ለስላሳ መጠጦች ካርቦኒክ አሲድ የሚባለውን በውስጣቸው ይይዛሉ ሌላ ደግሞ አንዳንድ ኢንሰክቶች ራሳቸውን ለመከላከል አሲድ ይጠቀማሉ ለምሳሌ ንብ ስትነድፈን የሚያቃጥል ስሜት የምሰማን ኒቧ ስትነድፈን ፎርሚክ አሲድ ስለምትረጭ ነው ስለዚህ ልጆች ንብ ነድፋችሁ ታውቃለች እንግዲህ ያ ስሜት ፎርሚክ ምባል አሲድ ስላለ ነው ማለት ነው ኒቧ ስትነድፈን ሪሊዝ የምታደርገው አሲድ ፎርሚክ አሲድ ይባላል ይሄም አንዳንድ ኢንሴክትስ ራሳቸውን ለመከላከል የሚጠቀሙበት አሲድ ነው ማለት ነው ስለዚህ ከኒብ የምናገኘው ወይም ከኒብ ውስጥ የምናገኘው አሲድ ፎርሚክ አሲድ ይባላል ከለስላሳ መጠጦች ከኮካኮላ ከሰበን አፕ ከስፕራይት ከፋንታ ከነዚህ የምናገኛቸው አሲዶች ካርቦኒክ አሲድ ይባላል በአጠቃላይ ሁሉም አሲዶች ጎጂ አይደሉም ማለት ነው አሁን እንደምታየው እዚህ ካርቦኒክ አሲድ ጎጂ አይደለም ማለት ነው ሌሎችም ከፍራፍሬ የምናገኛቸው ሰትሪክ አሲድ አሴቲክ አሲድ የሚባሉት ጎጂዎች አይደሉም በአጠቃላይ ሁሉም አሲዶች ጎጂዎች አይደለም ነገር ግን ላቦራቶሪ ውስጥ ሲንተሳይዝ የሚደረጉ አሲዶች በጣም ከባድ እና ጠንካራ አሲዶች ገዳይ ናቸው እነሱን ቀምሰን ቼክ እንድናደርግ አይፈቀድም በፍጹም ላቦራቶሪ ሲንተሳይዝ የሚደረጉ ወይም በላቦራቶሪ ውስጥ የሚገኙ ኬሚካሎችን ቀምሰን ቼክ እንድናደርግ አይፈቀደልንም ሌለኛው የኮመጠጠ እርጎ ወይም ወተት በውስጡ ላክቲክ አሲድ ይይዛል የኮመጠጠ ጠላ ደግሞ አሴቲክ አሲድ ይይዛል ማለት ስለዚህ እነዚህ አሲዶች ይህንን ጠላ ስንጠጣ ወይም እርጎን ስንጠጣ ጉዳት አያስከትሉ ማለት ነው ለዚያ ነው ሁሉም አሲዶች ጎጂ ናቸው የማንለው ሌለኛው አሲድ በሰውነታችን ውስጥ የሚገኝ አሲድ ነው ሃይድሮክሎሪክ አሲድ ይህ ሃይድሮክሎሪክ አሲድ ምግብ ስንበላ በቀላሉ እንድፈጽ የሚያደርግልን ወይም የሚረዳን አሲድ ነው ስለዚህ አሲዶች ዳጀሽን ፕሮሰስ ያፋጥናሉ የበላነው ምግብ በቀላሉ ቶሎ እንድፈጽ ሃይድሮክሎሪክ አሲድ ይረዳናል ሌለኛው አሲዶችን የመለያ መንገድ አሲዶችን ውሃ ውስጥ ዲዞልቭ ብናደርግ ኤች ፕላስ ወይም ሃይድሮጂን አየን ውሃ ውስጥ እናገኛለን ለምሳሌ ሃይድሮክሎሪክ አሲድን ውሃ ውስጥ ብንጨምርበት ሃይድሮጂንንና ሃይድሮጂን ካታየን ወይም ሃይድሮጂን አየን እና ክሎሪን አናየን እናገኛለን። ስለዚህ ማንኛውም አሲዶች ውሃ ውስጥ ዲዞልቭ ስናረጋቸው ሃይድሮጂን ፕላስ ሶሉሽን ውስጥ ሪሊዝ ያደርጋሉ ወይም ውሃ ሶሉሽን ውስጥ ሃይድሮጂን አየን እናገኛለን ማለት ነው እዚ ጋ ጂ ማለት ጋስ መናሁን ሃይድሮክሎሪክ አሲድ ፊዚካል ስቴቱ ጋስ ነው ማለት ነው ፊዚካል ስቴት ማለት ምን ማለት እንደሆነ ከዚህ በፊት ተማምረናል ፊዚካል ስቴት ማለት አንድ ነገር በምን ፎርሙ ነው የሚገኘው ጠጣር ነው ፈሳሽ ነው ወይም ጋስ ነው ማለት ነው እዚ ጋ ሃይድሮክሎሪክ አሲድ ጋስ ውሃ ውስጥ ዲዞልቭ ስናደርግ ሃይድሮጂን ካታየን እና ክሎሪን አናየን እናገኛለን ማለት እዚ ጋ ኪ ማለት አኩዌ ሶሉሽን ወይም ወተር ሶሉሽን ማለት ነው ጂ ማለት ጋስ ነው ፊዚካል ስቴቱ ጋስ ነው ወይም መልኩ ነው የሚገኘው ማለት ነው ኪው ማለት አኩዌ ሶሉሽን ወይም ወተር ሶሉሽን የውሃ ሶሉሽን ውሃ ሶሉሽን ውስጥ ሃይድሮጂን ፕላስ እና ክሎሪን ማይነስ አየን እናገኘ ማንኛውም አሲድ ውሃ ውስጥ ዲዞልቭ ሲደረግ ሃይድሮጂን ከአታየን ማሳየት መቻል አለበት ይሄን የሚያሳይ ከሆነ አሲድ ነው እንላለን በማንኛውም ኬሚስትሪ ላቦራቶሪ እነዚህን ኬሚካሎች እናገኛቸዋለን ሃይድሮክሎሪክ አሲድ ሳልፊሪክ አሲድ እና ናይትሪክ አሲድ እነዚህ ሶስቱ አሲዶች ሃይድሮክሎሪክ አሲድ ሳልፊሪክ አሲድ እና ናይትሪክ አሲድ ሚኔራል አሲድ ይባላሉ እነዚህን ሚኔራል አሲዶችን መቅመስም ሆነ ከሰውነት ጋር ንክክ እንድኖራቸው ማድረግ በፍጹም የተከለከለ ነው ምክንያቱም በጣም ጠንካራ እና ጎጂ አሲዶች ናቸው ቅድም ያየናቸው ከተፈጥሮ ወይም ከፍራፍሬ የምናገኛቸው ሴትሪክ አሲድ አሴቲክ አሲዶች እነዚህን ያህል ጠንካሮች አይደሉም ጉዳትም የላቸውም እነዚህ ግን ሰውነታችን ላይ ጠብቃሉ ወይም ከቀመስን ወይም የሆነ ነገር ከሰውነታችን ጋር ንክኪ ካደረግን ሰውነታችን ሰርስረው ልገሉን ስለሚችሉ እነዚህን ኬሚካሎች መቅመስም ሆነ ከሰውነት ጋር ንክኪ ማድረግ በፍጹም እየተከለከለ ነው ይህንን በፍጹም እንዳትሞክሩ ተማሪዎች ሳይንቲስቶች አንድ ሶሉሽን ምን ያክል አሲድክ ነው ወይም ቤዚክ ነው የሚለውን ለመናገር ፒኤች ስኬል ይጠቀማሉ ፒኤች ስኬል አንድ ሶሊሽን ምን ያክል አሲድ ነው ወይም ቤዚክ ነው የሚለውን የመለያ መንገድ ነው የፒኤች ሬንጁ ከ0 እስከ 14 ነው ከ0 እስከ 7 ሰባትን ሳይጨምር የፒኤች ቫሉ ከዜሮ እስከ ስድስት ነጥብ ዘጠኝ ምናምን ከሆነ ሶሉሽኑን አሲዲክ ነው እንላለን ከሰባት በላይ አሁንም ሰባትም ሳይጨምር ከሰባት ነጥብ አንድ ጀምሮ እስከ አስራት ሲሆን ሶሉሽኑ ቤዚክ ነው እንላለን ሰባት ከሆነ ኒውትራል ነው ኒውትራል ማለት አሲዲክም አደለም ቤዚኪም አደለም ማለት ነው ሶሉሽኑ ስለዚህ ሶሉሽኑን ፒኤች ቫሊዩ ለክተን ከፒኤች ቫሊዩ ከሰባት በታች ከሆነ አሲዲክ ነው ከሰባት በላይ ከሆነ ቤዚክ ነው ኤግዛክትሊ ሰባት ከሆነ ኒውትራል ነው ማለት ነው ኒውትራል ነው ማለት አሲዲም ቤዚም አይደለም ማለት ነው ስለዚህ ፒኤች ቫሊዩ ወደ ዜሮ እየተቃረበ ስመጣ የአሲድ ስትሬንገዙ ወይም የአሲድ ጥንካሬው እየጨመረ ይሄዳል ማለት ነው ፒኤች ቫሉ ወደ አስራ4ራት እየተጠጋ ሲሄድ የቤዝ ጥንካሬው እየጨመረ ይሄዳል ስለዚህ ይሄ ፒኤች ስኬል የሚባለው በቀላሉ ሶሉሽኑ አሲድክ ነው ወይም ቤዚክ ነው የሚለውን በቀላሉ ለመለየት ያገለግላል ኢንስትሩመንት ነው የራሱ የሆነ አለካክ ዘዴ አለው እስቲ ይሄ ኢንስትሩመንት እንዴት እንደመስራ ይሄ ኢንስትሩሜንት ፒኤች ሜትር ይባላል ለምሳሌ ይሄኛው ውሃ ነው የውሃን ፒኤች እስቲ እንለካው እና ስንት እንደሚሆን ስለዚህ ይህችኛ ሴንሰር ነች ኢንስትሩሜንት ሴንሰር ነች እዚ ጋር መጀመሪያ ላይ የምታየው ነው ፒኤች ቫሊዩ ኢንስትሩመንቷ ፒኤች ሜትር ትባላለች አሁን ይሄ መጀመሪያ ላይ የምናየው ቫሊዩ ፒኤች ነው ማለት ፒኤች ቫሊዩ ነው የውሃ እስቲ ይህ እየተንቀሳቀሰ መጨሻ ላይ ሲቆም ያለው ቫሊው ፒኤች የውሃ ፒኤች ይሆናል ማለት ነው ለምሳሌ ዜጋ እንደምታ ዘጠኝ አካባቢ ነው 69 ላይ ቆመ ማለት ስለዚህ የውሃው ፒኤች ስንት ነው 697 ነው ኦልሞስት ኒውትራል ወደ ሰባት የሚጠጋጋ ማለት ነው ትንሽ ትንሹ ዲዞልድ ፓርቲክሎች ስላሉ ነው እንጂ ሰባት ነው ሰባት ሲሆን ኒውትራል እንላለን ማለት ይ የውሃ እቺ ኢንስትሩመንቷ ኮንታክት ስለነበራት ነው ከሌላ ሶሉሽን ጋር የውሃ ሰባት ነው እና ኒውትራል ነው ማለት ነው ስለዚህ እቺ ፒኤች ሜትር ነች የውሃ ለክተነ ቀጥለን የምንለካው የቤዙ ነው ማለት እስቲ የቤዝ ከሰባት በላይ ነው ብለን እስቲ አሁን ከሰባት በላይ መሆኑን ይሄ ኢንስትሩመንት ወይ ፒኤች ሜትር ያሳየናል ማለት ነው ሰንሰሯን ቤዝ ሰው ውስጥ እንከታታለን እዚህ ላይ የመጀመሪያው ማለት ነው እዚ ጋር አሁን እዩት አያችሁት 1297 ቤዙ ሶዲየም ሃይድሮክሳይድ ነው ተጠቀምነው ስለዚህ የሶዲየም ሃይድሮክሳይድ pH 12.9 ሆነ ማለት ይሄ ማለት የቤዞች ፒኤች ማንኛውም ፒኤች ቫልዩ ከሰባት በላይ ነው ማለት ነው አሁንም የሲዲን ከመለካታችን በፊት ሰንሰሯን ማጠብ አለብን እቺኛው ፒኤች ሜትር ነው የምትባለው ሃይድሮክሎሪክ አሲድ ነው አሲዱ እዚ ላይ የተጠቀምኩት አሲድ ሃይድሮክሎሪክ አሲድ ነው አንድ ነጥብ ምናምን አንድ አንድ ነጥብ ሁለት ፒኤች ቫልዩ አለው ማለት ነው እዚ ስትሮንግ አሲድ ሲሆን ትንሽ ፒኤች ቫልዩ ይኖራል ስትሮንግ ቤዝ ሲሆን ትልቅ pH ይሆናል ስለዚህ በዚህ መልኩ መለካት እንችላለን ማለት ነው